ጤና ይስጥልን እንደምናመሻችሁ ተመልካቾቻችን ከጎት ቴሌቪዥን የምሽቱ ጎዜናዎች ወደ እናንተ የሚቀርቡበት ሰዓት ደርሷል። ዜናውን ወደ እናንተ በማድረስ እኔ መቅደስ ጌቱ አብራችሁም ቆየናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁን ቆዩ። ኢትዮጵያ የባህር በር ለማግኘት የሄደችበት መንገድ የቀጠናውን ሀገራት የጋራ ተጠቃሚነት መሰረት ያደረጋ መሆኑን ምሁራን ገለጹ። በአሶሳ ዩኒቨርሲቲ አዘጋጅነት የባህር በር ለኢትዮጵያ ዘላቂ ሰላምና ልማት በሚል መሪ ሐሳብ የምክክር መድረክ ተካሂዷል። ሌኒ ዛሪሁን ተጨማሪ አላት። ኢትዮጵያ የባህር በር ለማግኘት የሄደችበት መንገድ የቀጠናውን ሀገራት የጋራ ተጠቃሚነት መሰረት ያደረጋ መሆኑን ምሁራን ገለጹ። በአሶሳ ዩኒቨርሲቲ አዘጋጅነት የባህር በር ለኢትዮጵያ ዘላቂ ሰላምና ልማት በሚል መሪ ሐሳብ የምክክር መድረክ ተካሂዷል። አስተያየታቸውን የሰጡ የመድረኩ ተሳታፊ ምሁራን እንዳሉት የባህር በር ያላቸው ሀገራት በኢኮኖሚ፣ በዲፕሎማሲና በውጭ ግንኙነት ረገድ የላቀ ተሰሚነት ይኖራቸዋል። በአሶሳ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ መሐመድ ኢብራሂም እንዳሉት ከ100 ሚሊዮን በላይ ሕዝብ ላላት ኢትዮጵያ የባህር በር ማግኘት ከህልውና ከሚባሉ ጉዳዮች ውስጥ ቀዳሚው ነው። በውጭ ቀጥታ ኢንቨስትመንት የሚሰማሩ ባለሀብቶች ቀዳሚ ምርጫቸው የባህር በር ያላቸውን ሀገራቶች ናቸው ያሉት ምሁሩ ኢትዮጵያ የባህር በር ማግኘት የውጭ ቀጥታ ኢንቨስትመንትን ያነቃቃል ብለዋል። አሁን የምንገኝበት ዓለም በኢኮኖሚ፣ በማህበራዊ፣ በፖለቲካም ሆነ በሌሎች ጉዳዮች ውድድር የበዛበት እንደሆነ አመላክተው ያንን ውድድር አሸንፎ ለመውጣት እንደ ወደብ የመሳሰሉ የኢኮኖሚና የዲፕሎማሲ መሳሪያዎች ያስፈልጋሉ ብለዋል። ሀገሪቱ የባህር በር ለማግኘት የሄደችበት የሰጥቶ መቀበል መንገድ የቀጠናውን ሀገራት የጋራ ተጠቃሚነት መሰረት ያደረገ መሆኑን አመላክተዋል። በዋቸሞ ዩኒቨርሲቲ ታሪክ ትምህርት ክፍል ተባባሪ ፕሮፌሰር ዶክተር አስራት አርሞሎ በበኩላቸው በኢኮኖሚ ጫና የሚከሰተው የዋጋ ንረት የየነዱን ዜጋ ጓዳ ማኳኳቱ የማይቀር ነው ይላሉ። ኢትዮጵያ ለወደብ ኪራይ የምታወጣው ዶላር ትላልቅ ፋብሪካዎችን መገንባት እንደምትችል ያነሱት ዶክተር አስራት በኢኮኖሚ ብቻ ሳይሆን በማህበራዊ ቀውሱን በቀጥታም ሆነ በተዘዋዋሪ ከዚሁ የባህር በር ወደብ እጦት ጋር ይገናኛል ብለዋል። አሁን ኢትዮጵያ የባህር በር ለማግኘት እየሄደችበት ያለው መንገድ የሚበረታታና ጠቀሜታው ከፍተኛ እንደሆነ አስረድተዋል። በተለይም በቀጠናው ያለውን ተሰሚነት በማሳደግ በውጭና ዓለም አቀፍ ተቀባይነት እንደሚያሳድግ ዶክተር አስራት አብራርተዋል። የባህር በር የሌላቸው ሀገራት በውጭ ኃይሎች ጫና የሚወድቁበት አጋጣሚ እንደሚኖር የሚናገሩት ሌላኛው የጥናታዊ ጽሑፍ አቅራቢ ደግሞ በአሶሳ ዩኒቨርሲቲ የሕግ ትምህርት ክፍል ዲንና መምህር ኪዳኔ ደያሳ ናቸው። የአንድ ሀገር ኢኮኖሚ አቅም ከተጽዕኖ ፈጣሪነት የማይንጣጠሉ ጉዳዮች እየሆኑ እንደመጡም እኒሁ ጥናታዊ ጽሑፍ አቅራቢ ምሁር ገልጸዋል። ዘገባው የኢዚያ ነው። በመላው የአገሪቷ ክፍሎች ከተፈቀደ የክብደት መጠን በላይ በሚጭኑ ተሽከርካሪዎች ምክንያት በመንገድ ሀብት ላይ እየደረሰ ያለውን ጉዳት ለመከላከል ተመጣጣኝ ቅጣት ተግባራዊ ለማድረግ የሚያስችል ጥናት እየተካሄደ መሆኑን የኢትዮጵያ መንገዶች አስተዳደር አስታወቀ። ገሊላ ሰለሞን ዝርዝር አላት። ከተፈቀደ ክብደት በላይ የሚጭኑ ተሽከርካሪዎች በመንገድ መሰረተ ልማቶችና ደህንነት ላይ የሚያደርሰው ጉዳት ለመከላከል ተመጣጣኝ ቅጣት ተግባራዊ ማድረግ የሚያስችል ጥናት እየተካሄደ መሆኑን የኢትዮጵያ መንገዶች አስተዳደር አስታወቀ። ከፍተኛ በሆነ የሕዝብና የመንግስት ሀብት የተገነቡ መንገዶች የታለመላቸውን አገልግሎት ሳይሰጡ በተለያዩ ምክንያቶች ሲጎዱ ይስተዋላል። የመንገድ መሰረተ ልማቶች ከሚጎዱና የአገልግሎት ጊዜያቸውን ከሚያሳጥሩ ምክንያቶች መካከል በከባድ ተሽከርካሪዎች ላይ የሚስተዋለው ከመጠን ያለፈ ጭነት መሆኑ ተጠቃሽ ነው። በዚህም የተነሳ መንግስት በየአመቱ ከፍተኛ የሆነ ገንዘብ ለመንገዶች ጥገና ለማውጣት ይገደዳል። የኢትዮጵያ መንገዶች አስተዳደር ከተፈቀደ መጠን በላይ ክብደት በመጫን በመንገድ ሀብት ላይ የደረሰ ያለውን ጉዳት ለመከላከል በ14 ከተሞች የክብደት መከላከያ ሚዛን አዘጋጅቶ እየሰራ ይገኛል። የከባድ ተሽከርካሪዎች የጭነት ሚዛን አገልግሎት ከሚሰጥባቸው አካባቢዎች መካከል የሱሉልታ ሚዛን ጣቢያ አንዱ ነው። በኢትዮጵያ መንገዶች አስተዳደር የሱሉልታ ሚዛን ጣቢያ ኃላፊ አቶ ተሻለ ብርሃኑ ጣቢያው በየቀኑ በርካታ የከባድ ጭነት ተሽከርካሪዎች ሚዛን እንደሚለካ ተናግረዋል። ነገር ግን ከተፈቀደላቸው ክብደት በላይ በሚጭኑ ተሽከርካሪዎች ሳቢያ የመንገድ የድልድይና መሰረተ ልማቶች ላይ ጉዳት እያደረሱና ለትራፊክ አደጋ መንስኤ እየሆኑ ነው ብለዋል። ሕግ ተላልፎ የተገኙ ተሽከርካሪዎች የጭነት መጠናቸው እንዲያስተካክሉና ወደ ሌላ ተሽከርካሪ ቀንሰው እንዲያጓጉዙ ከማድረግ በተጨማሪ የገንዘብ ቅጣት እንደሚቀጡ ተገልጿል። ይሁን እንጂ የተቀመጠው የቅጣት መጠን ተሽከርካሪዎች በሚጭኑበት ክብደት የመንገድ መሰረተ ልማት ላይ ከሚያደርሰው ጉዳት አንጻር ዝቅተኛ መሆኑን ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
بمدينة عام تصابات يجملة ناكا متو أربع بلاي يشرة شارو نقاديوش بسوست يقابي عماكالات مرت لماقرب اندامي جمرو يعدي سابكة تما نقدي بروستا وكا بماقالاتو يميك أربو مرتوش كاسرا مستسكايا بمتو كناش اندامي درق باتشونا نقاديوش مرتن عامتو ملو لقابي عماقرب والمقاباتون بروستو قال ملاكو دمساو تجعماري اللو بادي سببا كتا ماستدادر عمسا سابات يجملة نا اندمتو أربع سوست يشرة شارو نقاديوش በሶስት የገበያ ማዕከላት በቅርቡ ምርት ማቅረብ ይጀምራሉ ሲሉ የአዲስ አበባ ከተማ አስተዳደር ንግድ ቢሮ የኮሙኒኬሽን ዳይሬክተር አቶ ሰውነት አየለ ተናግረዋል። በጫራታው ሰነድ ካቀረቡት ከ340 በላይ የጅምላ ነጋዴዎች ውስጥ 57 የሚሆኑ ነጋዴዎችና ድርጅቶች አሸናፊ መሆናቸውን ጠቅሰው ለችርቻሮ የጫራታ ሰነድ ከገዙ ከ400 በላይ ነጋዴዎች ውስጥ 143ቱ አሸናፊ መሆናቸውንም ገልጸዋል። በገበያ ማዕከላቱ በጅምላና በችርቻሮ ንግድ የሚሰማሩ አሸናፊ ነጋዴዎች በግልጽ ተለይተዋል ያሉት አቶ ሰውነት አመቱን ሙሉ ምርት በማቅረብ ከመደበኛ ገበያ ከ15 እስከ 20 በመቶ ቅናሽ ማድረግ የሚችሉ ናቸውም ብለዋል። በጨረታው መስፈርት አሟልተው አሸናፊ የሆኑ ነጋዴዎች ውል በመፈራረም ላይ እንደሚገኙ በመግለጽ ያቃቂ ቃልቲ የሰብል ምርቶች የገበያ ማዕከል የለሚኩራና የኩልፌ ግብርና ምርቶች ገበያ ማዕከላት በቅርቡ ምርት እንደሚቀርብባቸው ጠቁመዋል። ገበያ ማዕከላቱ የኑሮ ውድነት ጫናን ለመቀነስና የደላሎችን ጣልቃ ገብነት ለማስቀረት እንደሚረዱም ጠቅሰዋል። በምርቶች ላይ የዋጋ ቀናሽ ኑሮ ህብረተሰቡ የሚጠቀምበት ሂደት ለመፍጠር እየተሰራ በመሆኑ የገለጹት ዳይሬክተሩ ሸማች በቀጥታ ከማዕከላቱ የሚገዛ በመሆኑ አርሶ አደሩንና ሸማቹን ተጠቃሚ እንደሚያደርግም አመላክተዋል። በከተማው የሚገቡ ምርቶች ላይ በዋጋ መሃል የሚገቡ ደላሎች ሲወስኑ እንደሚስተዋለው በመግለጽ የገበያ ማዕከላቱ የደላሎችን ጣልቃ ገብነት በማስቀረት ህብረተሰቡንና አርሶ አደሩን ተጠቃሚ የሚያደርጉ መሆናቸውን ማስረድተዋል። አርሶ አደሩ በቀጥታ ለሸማች የሚያቀርብበትንና በገበያ ዋጋ የሚወሰንበትን ድል በመፍጠርና በመሃል ያለውን የድለላ ሰንሰለት በማሳጠር ህብረተሰቡን ተጠቃሚ እንደሚያደርግም ጠቁመዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። በትግራይ ክልል በጦርነቱ ምክንያት የተበላሹ የኤሌክትሪክ መስመሮች ዘለቄታዊ አገልግሎት እንዲሰጡ የተጀመረው ስራ በመጪው ሰኔ ወር መጨረሻ ላይ ለማጠናቀቅ እየተሰራ መሆኑን የትግራይ ሪጅን ኤሌክትሪክ አገልግሎት አስታወቀ። ስማቸው ታፈረ እንደሚከተለው ያቀርባል። በትግራይ ክልል የተበላሹ ኤሌክትሪክ መስመሮችን የመጠገን ስራ እስከ ሰኔ ወር መጨረሻ እንደሚጠናቀቅ የትግራይ ሪጅን ኤሌክትሪክ አገልግሎት አስታወቀ። የአገልግሎቱ ስራ አስፈጻሚ አቶ መስፍን ገብረመድህን እንደተናገሩ በጦርነት ምክንያት ጉዳት የደረሰባቸው ኤሌክትሪክ መሰረተ ልማቶችን የመጠገንና የእንጨት ምሰሶዎችን ወደ ኮንክሪት የመቀየር ስራ በትኩረት እየተሰራ ነው ብለዋል። ስራው በክልሉ አቅም መጀመሩን የገለጹ ስራ አስፈጻሚው በዋናነት የኢትዮጵያ ኤሌክትሪክ አገልግሎት 1.7 ቢሊዮን ብር በላይ በጀት ተመድቦለት የኤሌክትሪክ ጥገናው እየተሰራ መሆኑን ገልጸዋል። በክልሉ 16000 የኮንክሪት ምሰሶዎችን ለመትከልና የኤሌክትሪክ መስመርን ለመዘርጋት ታቅዶ ወደ ስራ መገባቱንም ተናግረዋል። እስካሁን 11000 በላይ ምሰሶዎችን በመትከል የኤሌክትሪክ ገመድ ዝርጋታ ለማከናወን ዝግጅት እየተደረገ መሆኑን ገልጸዋል። በክልሉ የሚገኙ 33 ወረዳዎች ውስጥ 1000 ኪሎ ሜትር የማስተካከያ ዝርጋታ እየተደረገ መሆኑን ጠቅሰው ይህ የመልሶ ግንባታ በፍጥነት ለማጠናቀቅ ከፍተኛ በጀት እንደተመደበለትም አስረድተዋል። የማስተካከያ ስራው በዋናነት የትራንስፎርመር ዝርጋታ የሚያጠቃልል ቢሆንም ሁሉም ትራንስፎርመር ለመቀየር ስለማይቻል መካከለኛ ትራንስፎርመር በመጠቀም ጥገናው እስከ ሰኔ 30 ተሰርቶ ይጠናቀቃል ብለዋል። ጉዳት የደረሰባቸው ሳይቶችም አጠቃላይ 38 እንደሆኑ የተከሱ ስራ አስፈጻሚው በዋናነት አክሱም፣ ሽሬ፣ አዲግራት፣ ማይጮና ሌሎች ትልልቅ ፕሮጀክቶች መሆናቸውንም ጠቅሰዋል። በክልሉ ያጋጠመው የመብራት መቆራረጥ በዘላቂነት እንዲፈታ የመልሶ ጥገና ስራው ዋና መፍትሄ በመሆኑ ሙሉ በሙሉ እስኪጠገን ድረስ የመብራት መቆራረጥ ሊያጋጥም እንደሚችል ተናግረዋል። ስራውን ለማፋጠን ዋነኛ እንቅፋት የሆነ የኮንክሪት ምሰሶ እጥረት ሲሆን ቀደም ብሎ የነበረው የበጀት እጥረት አሁን ላይ መስተካከሉን ጠቅሰው ትራንስፎርመርና የኮንክሪት ችግሩ በዋና ቢሮ በኩል እንዲፈታ እየተደረገ መሆኑን አመላክቷል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ትራንስፎርመርና የኮንክሪት ችግሩ በዋና ቢሮ በኩል እንዲፈታ እየተደረገ መሆኑን አመላክቷል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በጃና ሞራ ወረዳና በአካባቢው ሁለተኛ ደረጃ ትምህርት ቤት ተገንብቶ አገልግሎት በመጀመሩ ከወጪና ከእንግልት አርፈናል ሲሉ የአካባቢው ነዋሪዎች ገለጹ። ቅድስ ተፈሪ ተጨማሪ አላት።
በአካባቢ ሁለተኛ ደረጃ ትምህርት ቤት ተገንብቶ አገልግሎት በመጀመሩ ከወጪም ከንግልትም ገላግሎናል ሲሉ በሰሜን ጎንደር ዞን የጃናሙራ ነዋሪዎች ተናገሩ። በሰሜን ጎንደር ዞን ጃናሙራ ወረዳ ታዳጊዎች አንደኛ ደረጃ ትምህርታቸውን ካጠናቀቁ በኋላ የሁለተኛ ደረጃ ትምህርታቸውን ለመቀጠል ረጅም ርቀት መድከም ግድ ብሏቸው ቆይቷል። ከአካባቢው ርቆ ለመማር በተማሪዎች ዘንድ ከፍተኛ እንግልት ይደርስባቸው የነበረ ሲሆን ወላጆቻቸውም የቤት ኪራይን ጨምሮ ለስንቅ ለትራንስፖርት ሌሎች ከፍተኛ ወጪ ይዳረጉ ነበር። በዚህ ሁኔታ አቅሙ የፈቀደ ወላጅ ማስተማር ቢችልም በኢኮኖሚ አቅም ማነስ መማር የማይችሉ የሚያቋርጡ ተማሪዎች ብዙ እንደ ነበሩ ይነሳል። አሁን ላይ ግን በአካባቢው ሁለተኛ ደረጃ ትምህርት ቤት በመገንባቱ ችግሩ መወገዱን የአካባቢው ነዋሪዎች ገልጸዋል። ለቤት ኪራይ፣ ለትራንስፖርት፣ ለስንቅና ሌሎች አስፈላጊ ነገሮች ወጪው ከባድ ስለነበረ የቻለ ወላጅ ሲያስተምር ያልቻለ ግን እንዲያቋርጥ ይገደድ ነበር ብለዋል። በመሆኑም የእንጨት ካብ ሁለተኛ ደረጃ ትምህርት ቤት ተገንብቶ ለአገልግሎት በመብቃቱ ከወጪም ከንግልትም ገላግሎናል ነው ያሉት። የአካባቢው ነዋሪ ገበሬ ብርሃኑ የትምህርት ቤቱ መገንባት ለአካባቢው ህብረተሰብ ወጪንም እንግልትንም ያስቀረበ መሆኑ ተደስተናል ሲሉ ተናግረዋል። የትምህርት ቤቱ መገንባት የተማሪና የወላጆችን ወጪና ድካም አስቀርቷል ያሉት ደግሞ የእንጨት ካብ ሁለተኛ ደረጃ ትምህርት ቤት እርሰ መምህር አስፋፋንታው ናቸው። የላብራቶሪ አይሲቲና የቤተ መጻሕፍት አገልግሎት ማሟላት ስራም ትኩረት ተሰጥቶታል ብለዋል። የትምህርት ቤቱን የስራ እንቅስቃሴ ጎበኙት የህዝብ ተወካዮች ምክር ቤት አባል ባያብል ሙላቴ በአካባቢው ሁለተኛ ደረጃ ትምህርት ቤት መገንባቱ እንግልትና ወጪን ከማስቀረት ባለፈ የትምህርት ተደራሽነትን ለማስፋት ትልቅ ትርጉም አለው ብለዋል። በትምህርት ቤቱ የህንጻው ጥቂት ክፍሎች የማጠናቀቅ ስራ የሚቀራቸው መሆኑን ጠቁመው በአፋጣኝ ተጠናቀው ሙሉ አገልግሎት መስጠት እንዲጀምሩ አሳስበዋል። የጃናሙራ ወረዳ የትምህርት ጽፈት ቤት ኃላፊ ሀብታሙ ኃይሉ በትምህርት ቤቱ የጎደሉ የውሃ፣ የመብራት፣ የላብራቶሪና የአይሲቲ አገልግሎት መስጫ ቁሳቁስ መሰረተ ልማቶች ለማሟላት እየተሰራ ነው ብለዋል። በሰሜን ጎንደር ዞን ጃናሙራ ወረዳ 4 የሁለተኛ ደረጃና ከ100 በላይ የመጀመሪያ ደረጃ ትምህርት ቤቶች ይገኛሉ። ዘገባው ይዚያ ነው። ፈረንሳዩ ጋዜጠኛ ከታጣቂ ቡድኖች ጋር በማሴር ተጠርጥሮ በኢትዮጵያ መታሰሩን ሲፒጄ ገለጸ። እስሩን ያኮነነው የጋዜጠኞች ልዩ መብት ተሟጋች የሆነው ሲፒጄ ጋዜጠኛው በአስቸኳይና ያለምንም ቅድመ ሁኔታ እንዲፈታ ጠይቋል። ቤተልሔም አብዱላኪም ዝርዝር አላት። መቀመጫውን ፈረንሳይ ላደረገው አፍሪካ ኢንተለጀንስ ለተባለው የግል ድረገጽ የሚሰራው ጋዜጠኛ አንቶኒ ጋሊንዶ ሲቪል በለበሱ ሰዎች በአዲስ አበባ መያዙን ሲፒጄ ጠበቃውን ታምሩ ወንድማገኘሁን አናግሮ ሪፖርት አውጥቷል። እስሩን የኮነነው ሲፒጄ ጋዜጠኛው በአስቸኳይ እና ያለቅድመ ሁኔታ እንዲፈታ ጠይቋል። ሲፒጄ እንደገለጸው ጋዜጠኛው የተያዘው ህጋዊ እውቅና ያለውን የኦሮሞ ነጻነት ግንባር አባል የሆነውን በቴ ኦርጌሳን በስካይላይት ሆቴል ቃለ መጠየቅ እያደረገ በነበረበት ወቅት ነው። የሲፒጄ የአፍሪካ ፕሮግራም ኃላፊ አንጀላ ኩዊንታል አንቶኒ ጋሊንዶ ስራውን በመስራቱ የተፈጸመበት መሰረተ ቢስና ምክንያት የለሽ እስር የሚያናድድ ነው፣ የኢትዮጵያ ባለስልጣናት በአስቸኳይ ሊለቁት ይገባል ብለዋል። ኃላፊዋ የጋሊንዶ እስር በትንሹ 8 ጋዜጠኞች ታስረው በሚገኙባት ኢትዮጵያ ያለውን የፕሬስ ነጻነት አለመከበር የሚያሳይ ተጨማሪ ምሳሌ ነው ሲሉ ገልጸዋል። ሲፒጄ በሪፖርቱ እንደገለጸው ጋሊንዶና በቴ ከተያዙ በኋላ መጀመሪያ በአዲስ አበባ ቦሌ ሩዋንዳ ፖሊስ ጣቢያ እና ከዚያም ወደ ቦሌ ክፍለ ከተማ ፖሊስ ጣቢያ ተወስደው በአሁኑ ወቅት ታስረው እንደሚገኙ ጠበቃው ለሲፒጄ አሳውቋል። ጋዜጠኛው ቅዳሜ ዕለት በቦሌ ፍርድ ቤት መቅረቡን የገለጸው ሲፒጄ መንግስት በሽብር ከፈረጀውና ኦነግ ሸኒ ብሎ ከሚጠራው እና ከመንግስት ጋር ግጭት ውስጥ ከገቡት የፋኖ ታጣቂዎች ጋር በመመሳጠር በአዲስ አበባ ግጭት ለመፍጠር አሲሯል የሚል ክስ ቀርቦበታል ብሏል። ሲፒጂ እንደገለጸው ጋሊንዶ በዋስ እንዲለቀቅ ተጠይቆ የነበረ ቢሆንም ፖሊስ ተባባሪዎቹን ለመያዝ ሲባል ታስሮ እንዲቆይ መጠየቁን እና ፍርድ ቤቱም ሁለቱን ግለሰቦች እስከ ቀጣይ ቀጠሮ ድረስ አስሮ እንዲያቆይ ፈቅዷል። ተመልካቾቻችን፣ ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ይገኛሉ። በማስከተልም ከወጭ ወደ ያዝነው ዜናችንም እናልፍ ይሆናል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዩክሬን ጦርነት የሩሲያ ሽንፈት ለአውሮፓ ደህንነት ወሳኝ መሆኑን ተናገሩ። ፕሬዝዳንት ማክሮን ከሩሲያ ህዝብ ጋር ጦርነት ውስጥ አይደለንም፣ ነገር ግን ሩሲያ እንድታሸንፍ አንፈቅድላትም ሲሉም ተደምጠዋል። ሰገነት ብዙአየሁ ዝርዝር አላት።
يا فرنساي وبريزيدانت إيمانويل ماكرون لكيب تجمعاري يتقول مسارين دي ستات تقريبا كارابو بتوقت روسيان با يوكرين ماشن في لأوروبا دهنتو كولفنا وبلوال لا يوكرين يا مكاكلينيانا يرج مرقات ميسايلوچونا بومبوچو لمستات يا أوروبا مريوش تمرت لما مسرات تسمام تون دنبر با باريس سبسبات شولينيك قرادر قوال أكلو مقراوايان والتادروش ودا يوكرين لملك من ماينت سم منت يلم نغرغن ين لمادرك قالبن ما تچت يلبن مسيلوم تدمطوال يا روسيا وتادروش تلك يا طور مسرا اطرت باغاطمات يوكرين لاي كقرب غزي ودي كفتنيا دلوچون اسمسكوال كيب روسيان مواغات اندتچيل بمقراوايان اغاروچوا بتليم با يونايتد ستيت زمناوي يا طور تدق اقربوت لاي ጥገኛም ሆናለች ነገር ግን ዩክሬን በጣም የሚያስፈልጋት የ95 ቢሊዮን ዶላር የእርዳታ ጥቅል ለማጽደቅ አሜሪካ በተወካዮች ምክር ቤት ውስጥ ከባድ ተቃውሞ እንደገጠማት ተሰምቷል። ባለፈው ቅዳሜና እሁድ የዩክሬን መከላከያ ሚኒስተር ለኬም ካሚሳጡት እርዳታ ውስጥ ግማሹ ዘግይቷል ይህም የሰው ህይወትና ግዛቶቻችንን እንድንቀማ በማድረግ ከፍተኛ ኪሳራ አስከትሏል ሲሉ መናገራቸው ይታወቃል። በሩሲያ ፕሬዝዳንት ቪላድሚር ፑቲን የተከፈተው የዩክሬን ሙሉ ወረራ ወደ 3ኛ አመቱ የተሻገረ ሲሆን ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ውስጥ ተነቁ ጦርነት እንደሆነም ተነግሯል። በሰኞው ስብሰባ ላይ ዩክሬንን ለመደገፍ ማለትም የጀርመን መራሒተ መንግስት ኦላፍ ሾልሰን ጨምሮ የአውሮፓ ህብረት ሀገራት መሪዎችና እንደ የእንግሊዝ የውጭ ጉዳይ ሚኒስተር ዴቪድ ካሜሮን ያሉ ከፍተኛ የመንግስት ባለስልጣናት ተገኝተዋል። የአሜሪካና የካናዳ ልዑካንም በስብሰባው ታድመው እንደነበር ተሰምቷል። ፕሬዝዳንት ማክሮን የሩሲያ ሽንፈት ለአውሮፓ ደህንነትና መረጋጋት አስፈላጊ መሆኑን እርግጠኞች ነን ሲሉም ተናግረዋል። አክለውም ሩሲያ ብቻኛ አጥቂ በማለት የገለጹ ሲሆን ከሩሲያ ህዝብ ጋር ጦርነት ውስጥ አይደለንም ግን ሩሲያ እንድታሸንፍ አንፈቅድም ሲሉ ተናግረዋል። የምዕራብ ዓለም ጦርነት መሳሪያ ወደ ዩክሬን እንዳይላ ካልከለከለም ነገር ግን በአጋሮቹ መካከለ ልዩነት እንዳለ ግን ማክሮን አምነዋል። በሰኞው ስብሰባ በቪዲዮ ሊንክ የተሳተፉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው የሩሲያን ጥቃት ለመከላከል በጋራ የምናደርገው ነገር ሁሉ ለመጪዎቹ 10 ዓመታት በአጋሮቻችን ላይ እውነተኛ ደህንነትን ይጨምራል ብለው መናገራቸው ተሰምቷል። ተመልካቾቻችን ለምሽቱ ያዝናቸው ዜናዎቻችን አሁንም እንደቀጠለ ይገኛሉ። በማስከተልም የስፖርት ዘገባዎችን አጠናክረው አበበ ተገኝ ይጠብቀናል። ወደሱ ነለፍ። ተነስተልን ተመልካቾቻችን እንደምን አምሽታችኋል? የምሽቱን ስፖርታዊ ዜናዎች ይዤላችሁ መጥቻለሁ። ከዜናዎቹ ጋር በተገኘ ነኝ። የሀገር ውስጥ ስፖርታዊ ዜናዎችን በማስቀደም ጀምራለሁ። የስተሰኞ የአፍሪካ ሀገር አቋራጭ ሻምፒዮና የሉካም ቡድን በሰላም ወደ ሀገራቸው ተመልሷል። በቱኒዚያ ሐማማት በተደረገው ስድስተኞ የአፍሪካ ሀገር አቋራጭ አትሌቲክስ ሻምፒዮና ኢትዮጵያን ጨምሮ 11 ሀገራት የተካፈሉ ሲሆን የኢትዮጵያ ወጣት ሴት 6 ኪሎ ሜትር በወጣት ወንድ 8 ኪሎ ሜትር በአዋቂ ሴትና ወንድ 10 ኪሎ ሜትር በድብልቅ ራሊ በአጠቃላይ 28 አትሌቶች መወከሏ ይታወሳል። በግልና በቡድን 2 ወርቅ 5 ብርና 3 ናስ በድምሩ 10 ሜዳሎችን በማግኘት ከአፍሪካ ከኬንያ በመከተል የሁለተኝነትን ደረጃ ማጠናቀቋም ይታወሳል። የሉካም ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የባልና ስፖርት ሚኒስተር የስፖርት ልማት ዘርፍ ሚኒስተር ዴታ አምባሳደር መስፍን ቸርነትና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራቱ ቱሉ አቀባበል እንዳደረጉላቸው ከአትሌቲክስ ፌዴሬሽኑ ያገኘነው መረጃ መለከታል። የድሪዳዋ የመጮቻ ሜዳ የፊፋን መስፖርት ማሟላቱ ተረጋግጧል። የኢትዮጵያ ብሔራዊ ቡድን ከአመታት በኋላ በሜዳውና በደጋፊ ፊት ይጫወታል ተብሎም ይጠበቃል። የኢትዮጵያ ብሔራዊ ቡድን የፊፋን መስፈርት የሚያሟላ እግር ኳስ ሜዳ አለመኖሩ ጋር ተያይዞ ለበርካታ አመታት በስደት ወደ ሌላ ሀገር በመሄድ ጨዋታውን ሲያደርግ ቆይቷል። ብሔራዊ ቡድኑ ከሜዳው ውጭና ከደጋፊዎቹ ጋር ሁሉንም ጨዋታዎች አለማድረጉ በውጤቱም ሆነ በፋይናንስ ችግር ውስጥ ሲገባ እንመለከታለን። ይህን ችግር ለማስተካከል የድሪዳዋ ስቴዲየም የፊፋን መስፈርቱን ማሟላቱ በርካታ ችግሮችን ይቀርፋል ተብሎም ይጠበቃል። ባሳለፍነው ሳምንት ኢትዮጵያ ከዩጋንዳ ባደረጉት የወዳጅነት ጨዋታ ላይ ስቴዲየሙ ተመርቆ ስራ መጀመሩም ይታወሳል። ተመልካቾቻችን የስፖርት ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ስፖርት ዜናዎች እናልፋለን።
ትላንት በተደረገ የእንግሊዝ ፕሪሚየር ሊግ የ6ኛ ሳምንት የመጨረሻ ቀን ጨዋታዎች ዌስት ሃም ብሬንትፎርድን አሸንፏል። የዴቪድ ሞይስ ቡድን ዌስት ሃም ባለፉት 8 ጨዋታዎች ላይ ድል ማድረግ ተስኗቸው ነበር። ሆኖም ከብዙ ተከታታይ ሽንፈት በኋላ ትላንት ምሽት ከብሬንትፎርድ ጋር ያደረጉትን ጨዋታ በድል አጠናቀዋል። ዌስት ሃም በለንደን ስቴዲየም ያደረጉትን ጨዋታም ብሬንትፎርድን 4-2 በሆነ ውጤት አሸንፏል። ዌስት ሃም ከትላንት ድላቸው በኋላ እኩል ከብሬተን 39 ነጥቦችን ሰብስበው በጎል ክፍያ ተበልጠው 8ኛ ደረጃ ላይ ተቀምጧል። በተቃራኒው ብሬንትፎርዶች በርከት ያሉ ጨዋታዎችን በሽንፈት በማጠናቀቅ ላይ ይገኛሉ። በደረጃ ሰንጠረዡም 25 ነጥቦችን ሰብስበው ከውራጅ ቀጠናው ክለቦች በ5 ነጥብ ርቀው 16ኛ ደረጃ ላይ ተቀምጧል። በምሽቱ ጨዋታ ላይም ጆርዳን ቦይድ 3 ጎሎችን ዌስት ሃም ሲያስቆጥር ኤመርሰን አራተኛዋን የዌስት ሃም ጎል አስቆጥሯል። ከኤቨርተን ወደ ብሬንትፎርድ በውሰት አምርቶ ጥሩ ጊዜን እያሳለፈ የሚገኘው ኒል ሞርፌና ዩዋን ዊሳ የብሬንትፎርድ 2 ጎሎችን ያስቆጠሩ ተጫዋቾች ናቸው። የ26ኛ ሳምንት የስፔን ላሊጋ መርሃ ግብር ትላንት ተደርጓል። በዚህ የውድድር ዓመት ምርጥ የውድድር ዓመትን እያሳለፉ የሚገኙ ጆሮናዎች ሬዮ ቫልካኖን 3-0 በሆነ ውጤት አሸንፏል። ጆሮና በዚህ የውድድር ዓመት የሊጉን ዋንጫ ያነሳሉ ተብለው ቅድመ ግምት ቢሰጣቸውም ባሳለፍናቸው ሳምንታት ውስጥ በአትሌቲክ ክለብ እና በተፎካካሪያቸው ሪያል ማድሪድ ሽንፈትን አስተናግደው እንዲሁም ከሪያል ሶሲዳድ ጋር አቻ ተለያይተው ከሪያል ማድሪድ ጋር ያላቸውን የነጥብ ልዩነት ወደ 6 ከፍ እንዲል መንገዱን ከፍተዋል። ጆሮኖች ከሶስት ተከታታይ ጨዋታዎች በኋላ ወደ ድል ተመልሰዋል። በምሽቱ ጨዋታ ላይ ቪክቶር ሴንኩም 1 ጎል እንዲሁም ሳቫኒዮ 2 ጊዜ የጆሮናን ጎሎች አስቆጥረዋል። ፔፕ ቻቫሪዮ በሪዮ ቫልካኖ በኩል በቀይ ካርድ 76ኛው ደቂቃ ላይ ከሜዳ ተሰናብቷል። የጣሊያን ሴሪ የ6ኛ ሳምንት ጨዋታዎች ትላንት ምሽት ተደርጓል። ሮማ በሜዳው ቶሪኖን ጋብዞ 3-2 በሆነ ውጤት አሸንፏል። ሮማ ካስልጣኝ ጆዜ ሞሪኖ ጋር ውጤት ማምጣት ሲከብዳቸው ሞሪኖን አሰናብተው ጣሊያናዊ ዳንኤል ዲሮሲን መሾማቸው ይታወሳል። የቀድሞ ክለቡን በአሰልጣኝነት የተረከቡት ዳንኤል ዲሮሲ በስኬት መንገድ ላይ ይገኛሉ። አሰልጣኙ ሮማን ከተረከቡ በኋላ 7 የሴሪ ጨዋታዎችን አድርገው 6 ጨዋታዎችን አሸንፈው 18 ነጥቦችን መሰብሰብ ችሏል። በ7 ጨዋታዎች አንዱን የተሸነፈው በሴሪው መሪ ኢንተር ሚላን ነበር። ትላንት ምሽት ከቶሪኖ ጋር ያደረጉትን ጨዋታ በአርጀንቲናዊ ኮከብ ፓውሎ ዲባላ በሰራው ሃትሪክ ታግዞ 3-2 በሆነ ውጤት አሸንፈዋል። ዛፓታና ዳን ሄጅሰን የቶሪኖን ጎል ያስቆጠሩ ሌሎች ተጫዋቾች ናቸው። በተመሳሳይ ትላንት በተደረገ ሌላ ጨዋታ ፊዮሬንቲና ላዚዮን 2-1 በሆነ ውጤት አሸንፏል። ያንጋፎ ሞሪዚዮ ሳሪ ቡድን ላዚዮ ባለፉት 5 የሴሪ ጨዋታዎች ላይ 3 ሽንፈቶችን አስተናግዷል። በምሽቱ ጨዋታ ላይም በሊዩስ አልቤርቶ አማካኝነት ቀድሞ ጎል አስቆጥረው መሪ የሆኑበትን እድል ቢያገኙም ከረፍት መልስ 2 ጎሎችን አስተናግዷል። ካዲዮና ቮንታራ የፊዮሬንቲናን የማሸነፊያ ጎሎች አስቆጥረዋል። የእንግሊዝ ኤፍ ኤ ካፕ የጥሎ ማለፍ ጨዋታዎች ዛሬ ምሽት ይደረጋሉ። በርመውዝ ከሌስተር ሲቲ እንዲሁም ብላክበር ሮቨርስ ከኒውካስትል ዩናይትድ በተመሳሳይ 4:30 ጨዋታቸውን ሲያደርጉ ሉተን ታውን ከማንቸስተር ሲቲ ምሽት 5:00 ላይ ጨዋታቸውን የሚያደርጉ ይሆናል። ሌስተር ሲቲ ባሳለፍነው የውድድር ዓመት ሳይታሰብ ደካማ የውድድር ዓመትን አሳልፎ ወደ ወራጅ ቀጠና መወርወሩ ይታወሳል። ወደ ፕሪሚየር ሊጉ በዚህ የውድድር ዓመት ለማደግም በሻምፒዮንሺፑ ብርቱ ፉክክርን ያደርገኛል። በደረጃ ሰንጠረዡም አብረውት ባለፈው የውድድር ዓመት ወደ ታችኛው ሊግ የወረዱት ሊድስ ዩናይትድ እና ሳውዝሃምፕተን አስከትሎ አንደኛ ደረጃ ላይ ተቀምጧል። በተቃራኒው በርማውዝ ምንም እንኳን በፕሪሚየር ሊጉ ተሳታፊ ቢሆንም ሌስተር ሲቲን በቀላሉ ያሸንፋል ተብሎ ቅድመ ግምት አልተሰጣቸውም። በርማውዝ በፕሪሚየር ሊጉ ባለፉት 5 ጨዋታዎች ላይ ማሸነፍ አልቻለም። ታዲያ እነዚህ ሁለት ክለቦች ምሽት 4:30 ላይ በቪታሊቲ ስቴዲየም ጨዋታቸውን የሚያደርጉ ይሆናል። ኒውካስትል ዩናይትድ በተመሳሳይ የሻምፒዮንሺፑን ክለብ ብላክበር ሮቨርስን ከሜዳ ውጭ የሚገጥም ይሆናል። ኒውካስትል ዩናይትድ በፕሪሚየር ሊጉ ላይ ደካማ የውድድር ዓመትን በማሳለፍ ላይ ይገኛል። በርከት ያሉ ተጫዋቾች ከጉዳት ቢመለሱለትም በ26ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ላይ በአርሰናል 4-1 በሆነ ውጤት መሸነፉ ይታወሳል። ያለፈውን የውድድር ዓመት በሻምፒዮንነት ያጠናቀቁት የጋርዲዮላ ቡድን ማንቸስተር ሲቲ በፕሪሚየር ሊጉ የደረጃ ሰንጠረዥ ወራጅ ቀጠናው ላይ የሚዳክረውን ሉተን ታውኖችን ከሜዳቸው ውጭ አቅንተው ምሽት 5:00 ላይ የሚገጥሙ ይሆናል። ማንቸስተር ሲቲ ወደ ጥሎ ማለፉ ለማለፍ ከሜዳቸው ውጭ አቅንተው በናታን አኬ ብቸኛ ጎል ቶተናም ሆትስፐርስን አሸንፈው 16ቱን መቀላቀላቸውም ይታወሳል። ዋሰማዮቹ ይህን ዋንጫ በፔፕ ጋርዲዮላ ስር በድጋሚ በሻምፒዮንነት እንደሚያጠናቅቁም ቅድመ ግምት ተሰጥቷቸዋል። ተመልካቾቻችን ለምሽት ያዝኩላችሁ ስፖርታዊ ዜናዎች እነዚህ መስሉ ነበር። በያላችሁበት መልካም ምሽት ይሁንላችሁ። ተመልካቾቻችን ለምሽት ያዝናቸው ዜናዎቻችን እነዚህን ይመስላሉ። ዜናውን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። ከቀሪ የጎ ቴሌቪዥን ፕሮግራሞች ጋር መልካም ምሽት።